እኔ ጥሩነሽ ወንድሙ ባላለሁ የመጣሁት ከወሊሶ ነው ቅዱስ ሉቃስ ሆስፒታል ነው ምሰራ ከመጀመሪያ ጌታን ያገኘሁት እኔ ብቻ ነበርኩኝ አምስት ልጆች አሉኝ ከባለቤቴ ጌታ ብዙ ነገር አድርጎልኛል እኔ ተናግሬም አልጨርስም የሱ ድንቅ ነው ድንቁ ኢየሱስ መቼም ድንቅ ያደርጋል ጌታን እንደተቀበልኩ በመኝታዬም ቤትም ጽፌ ነው ድንቁ ኢየሱስ ድንቅ ያደርጋል በእኔ ተአምር ይሰራል ብዬ አምኜ ወደ እሱ መጣ 2004 ስራ ገባሁኝና ያው የነርስ ስራ መራራጥ ነው ስራ ገብቼ አንዱን ጋውን ሱሬን አጥልቄ አንዱን ጋውን እጄን አስገብቼ ይሄኛውን እጄን ላስገባ ስል ይሄኛውን አይኔን አጣሁ ሳጣ ጌታ ሆይ በጌታም አልነበርኩም ኖርኩኝ አራት ዓመት እንዲሁ በድፍን ኖርኩኝ ከዛ በኋላ ወደ ጌታ ከመጣሁ በኋላ ጂሰስ ወንደርፉል አዲስ ነቢይ ተነስተዋል ተብሎ 2009 አዲስ አበባ ማለት ነው የሚያውቀው ሰው ያውቃል ያኛውን ቸርች መጣሁ ገባሁ ልጄ ዩኒቨርሲቲ ይማር ነበረ መቀሌ እሱን ይዤ እንደምንም መጣሁ እሱም እሺ አንቺ ካልሽማ አይሆንማ ሊድ ብሎ ተከትሎ ይመጣና ያኛው ቸርች ውስጥ አደረንና አፖስትል እስራኤልን ሲያገለግል ቆየና ላገኘው አልቻልኩም ከሩቀት ስለመጣው መጨረሻ ላይ ነው የተቀመጥኩት ጌታ አልተናገረኝም ወይ ብዬ ገባ ጌታ ሆይ ልብስም ምንም ዘን አልወጣንም ድንገት ነው የወጣ ነው አደራሹ ውስጥ ብርድ ውስጥ ነው ያደር ነው ጋቢያ ሊያዝን ምን ያልያዝን ለብሰን በወጣ ነው አደረንና ለሊት እሱ 8 ሰዓት ሊጸሊ ሲመጣ ለሊት ወረፋ ይዤ መነጽር ይዤ ነበረ ምንም አልተናገርኩም መነጽሬውን ይሄን መነጽር አይደለም ሌላ መነጽር ነው ይሄ መዘነጫ ነው ይሄኛ ሌላኛው መነጽር ስሩ ሳረግ ሆኖልሻል ብሎ ብቻ አለፈ ጌታ ሆይ አንተ ቃል ይሆንልኛል ብዬ አምኜ የገባ ወደ ቤቴ ቤቴ ከገባ በኋላ ቀስ በቀስ አይኔ አየልኝ አይኔ በራልኝ ልጆቼን አለይም ነበረ ኢየሱስ ጌታ ነው እሺ ለአምስት ዓመት አይኗን አሟት የነበረ እግዚአብሔር ሰው መነጽሩ ላይ እጁን ብቻ ነጫ ነውና ሆኖልሻል ነው ያለኝ እኔ ግን ሆኖልሻል ካለኝ በኋላ በደንብ ስላልጸለየልኝ በደንብ ጉልቤ እንትን ባይል ግን እሺ ጌታ ሆይ ብዬ ገባው ቀስ በቀስ አይኔ እየተከፈተ ልጆቼን ማየት መለየት ጀመርኩ ነው የምትለው ሲ የስራው ባለቤቴ ናዝሬቱ ኢየሱስ ክብር ይገባዋል የምትለው ኢየሱስ ጌታ ነው እሺ አዎ ይሄኛው ግራ አይኔ ነው የጠፋው አልታወቀም ግፊት ነው ምንድነው ተባለ አይኔ ሲጠፋ ደግሞ እርጉዝ ነበርኩኝ አይንሽ ከጠፋ ደግሞ መክፋታችም አንዱ አይኔ ይጠፋል ተብዬ ደግሞ ኦፕሬሽን ሆንኩኝ ሰይጣን ብዙ ነገር ጥባ ጥቤ ነው በኔ ላይ ተጫወተው ጌታ ስሙ ይባረክ ከዛ መንፈስ ከዛ ቅራቅምቦ ነገር አውጥቶ ጌታ ክብሩ ቦታ አቁሞኝ አሁን ልጆቼን በስርዓት እያሳደኩ ዩኒቨርሲቲ መማሩን ማስመርቄ ምድረውንም ድሬ ጌታ ስሙ ይባረክ ኢየሱስ ጌታ ነው እኔ እምለው የለኝም ከዛ ቤተሰቦቼ ጠቅላላ በኔ አይ አለ ባለቤቴ ማለት ብዙ እንትን የለውም ቻናሉንም አይቃወምም ልክ እሱ ሲመጣ ጂሰስ ወንደርስ ፉል እንትን ካል ላይ ከሆነ ዜና ላይ አርግልኝ ምናምን ብሎ ይተዋል እንጂ አይቃወመውም ነበር ይወደዋል በኦርቶዶክስም ሆኖ ማለት ነው እየተመላለሰ ቀስ በቀስ ቀስ በቀስ አይ ጥሩዬ እኔ አየሁ ሁሉንም አይቻለሁ አንቺ የምታመልኪውን አምላክ እኔ ከአንቺ ጋር አመልካለሁ አረ ለዚህ ጌታ ሲከበር አልጎ ጨምራችሁ ክብር ስጡ ለዚህ ጌታ የባለቤቱን ፈውስ እያየ ባለቤቷ በኦርቶዶክስ ቤተ እምነት ውስጥ ነው ያለው ነገር ግን ከእለት እለት እያየ ነፃ ሆነች ነገሯ ተቀይሮ ሲያየት እውነት ነው አንቺ ለካ የምትሄጅበት ቦታ ትክክለኛ ፈውስ አለ ባለቤትሽ መጥቷል የት ነው ያለው ባለቤትሽ አሁን መጥቷል እኛ የቸርች ፕሮግራም አለ ብለን አይደለም የመጣ ነው ለሆነች ዘመድ ለክሶ ነው የመጣ ነው ስንመጣ አንድ ክርስቲያን ወይኔ ጂሰስ ወንደርፉል ቸርች አለ አይደል ለዚህ ስለው ወይኔ እስራኤል ራሱ እኮ ዛሬ ይመጣ ነገ ይመጣል እኮ አትሄዱም በቃ ለዛሬ ጠዋት ልንወጣ ነበር ከአዋሳ ጌታ ይሄ አዲስ አበባ ነበር ለመሰከር እየተዘጋጀው ያለሁት ግን ጌታ ሰዓትና ደቂቃን አይቶ ይጎበኝሻል ይጎበኛቸዋል እና ቦታ አይመርጥም አሁን ይሄን መሰከር የመጣሁት ባለቤቴም እዚህ ነው እንሂድ አለ ትላንት ቆይ እስቲ ባለቤትሽ እዚህ አለ ስሙ ማን ነው ባለቤቷ የቱ ጋር ነው ያለው
ካሳይ ለጌታ ክብር ናስቲ ጌታ ዘመኑን ይባርክ ጉባኤ እስቲ በጨብጨባ ሸኙልን ኢየሱስ ሃይማኖት አይደለም እግዚአብሔር ዘመኑን ይባርክ የባለቤቷን ደስታ ለመካፈል ነው በዚህ ስፍራ ላይ ሆኖ የሷን ምስክርነት ሊሰማ እግዚአብሔር መልካም ነው እግዚአብሔር በሰራ ላይ ነው ጉባኤ ለጌታ አለልታ ጮህት የሰራው ባለቤት እሱ ነው እግዚአብሔር መልካም ነው ሰላም ላንተ ይሁን ባለቤትህን እግዚአብሔር እንዲፈውሶ ነጻ አውጥቶ በሐዋርያው ዳንሳ በኩል አልፎ ነጻ ስላደረጋት ምን ተሰማ እስቲ በየውስጥን ስሜት መስማት ፈልጋለሁ እግዚአብሔር የተባረከ ይሁን በጣም ተጨንቄ ነበር በባለቤቴ በሽታ ምንም ያልፍልኩበት ቦታ አልነበረ ጸበል ወሰድኳት ዶክተር ጥሩሰው የሚባል እዚህ ጉርድ ሾላ ወደ 8 ጊዜ ተመላለስኩኝ ያላደረኩት ነገር የለም ባለኝ የቅም ሁሉ ሄጄ የመጨረሻ ምንም አልቻልኩም አምስት አመት እንዲው ቆየች በኋላ ላይ ነው እሷ ለመጀመሪያ ጊዜ እግዚአብሔርን ተቀበላ ኢየሱስን ተቀበላ ተቀበየ አልኳት ፈለኩኝ አለች ተቀበየ አልኳት እኔ አልቃወም እኔ በኦርቶዶክስ ሃይማኖት ነው ያለሁኝ የሰበካ ጉባኤ አባል ነኝ ምክትል አስተዳዳሪ ነኝ በቤተክርስቲያን አገለግላለሁ ቤተክርስቲያንም እያሰራሁኝ ነው ስጠይቀኝ ሂጂ አልኳት ሂጂ ችግር የለውም ሂጂ አልኳት እሷ ሄደች በኋላ ቤተሰብ በሙሉ ልጆቼም ፈልገናል አንተን ፈራንህ እንጂ አሉ አትፍሩኝ ሂዱኝ ወደ ጌታ ሂዱ አልኳቸው ኢየሱስ ጌታ ነው አረ በጌታ ቁጭ ብለህ ለጌታ ክብር ታስገባል ሁሉም ሰው ይቆምልኝ ይገባሃል የናዝሬቱ ኢየሱስ ይገባሃል የሰራው ባለቤት እግዚአብሔር ነው እግዚአብሔር በሷ ጀመረ ወደ ልጆቿ ገባ ይቀጥላል ማለት ነው በኋላ ላይ ቆየሁኝና ንም የተወሰነ ጊዜ ቆየሁኝና እንዲሁ ተይቼ ታየኝ አንድ ቀን ታየኝ ሌላ የግል ስራ ነበረኝ የመንግስትንም እሰራለሁ የግልንም እሰራለሁ ወደ ግል ስራዬ ሲሄድ ታየኝና እኔ ለምን ከቤተሰቦቼ ጋር አልቀላቀልም እግዚአብሔር ያያል የውስጤን ያያል ፍላጎቴንም ያያል ብዬ ደወልኩላት ስደውልላት እንዲ እስቲ ተዘጋጂ ወደ ነቀምት እንሄዳለን መሰረት ጋር ሄዳለሁ ሰጅኝ አልኳት በዛው በማግስቱ ይዛኝ ወደ መሰረት ጋር ወደ ነቀምት ሄድ እኔም እዛው አመንኩ ካመንኩ ወዲህ እግዚአብሔር የተባረከ ይሁን እግዚአብሔር የተመሰገነ ይሁን ቤቴ ሁሉ ተስተካከለ ሰላሜን አገኘው ልጆቼ ብዙ ፈተና ገጥሞኝ ነበር እግዚአብሔር ልጆቼን ቤተሰቦቼን አስተካከለልኝ ዩኒቨርሲቲ ያለውም ተመርቆ ወጣ መጣልኝ በጣም በስጋት ነበር ባለፈው እንግዲህ ጊዜ ታቃላችሁ የስጋት ዘመን ነበር መቀሌ ላይ ነው ስማር እኔ ወልሶ ነኝ በጣም ስጨናነቅ ነበር እግዚአብሔር በሰላም ትምርቱ ጨርሶ እንዳያመጣልኝ ያደረገኝ ሁሉ ነገር ተስተካከለልኝ ሴት ልጅ በነርሲንግ ተመርቃ እሷም ባለፈው ሳምንት ተዳረች ሁሉ ነገር ተስተካከለልኝ ወደዚህ ከመጣ ሁሉ ነገር ከንቅልፍ እንደምባንን ሰው በእውነት ከሆነ ይዞኝ የነበረ ከንቅልፍ እንደምነቃ ሰው ነቅቼ ኢየሱስ ጌታ ነው ከጎን ያለው ነካ አድርገውና የያዘ ይለቀሃል በለው ቱቱ ኢየሱስ ሃይማኖት አይደለም ህይወት ነው እሱ ጌታን ካገኘ በኋላ ቤት ሰላም ሆኖ ነገር ሁሉ ተስተካክሎ እንዴት ነው እንቅልፉ ሰላሙ እንዴት ነው ሁሉ ነገር ተስተካከለልኝ እግዚአብሔር የተመሰገነ ይሁን አዲስ ህይወት የባከና ህይወት ነበር እንዴ ስኖር ነበር ብዬ እንትን አልኩኝ አንድ ጥሩ ዘመዴ ያለ ብዙ አመት እዛ ውስጥ የቆየ ዘመዴ ነው ብዙ አገልጋይም ነው ተቆጣሁት ምንድነው እስካሁን ዝም ብለህ ስታየኝ ነበር እንደዚህ አይነ ዓለም ይያለ እንደዚህ አይነ ነገር ይያለ ነው እንደ ቁጭ ብለህ ስታየኝ ነበር ብዬ ተቆጣሁት በእውነት ወይኔ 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 እያለ ያለው በጌታ የሆነ የሚያገለግል ሰው ነገር ግን ለኔ የመዳንን መንገድ ያልነገረኝ የምትሰጣችሁን ወንጌል ያልሰበከልኝ ለብቻው የዳነን ሰው አንተ እንዲህ በተመቻቸው ሁኔታ ላይ የሚያሳርፍ አምላክ ይዘ ተቀምጣ ለምን አልነገርከኝም ባትነግረኝም ነገር ቀል እግዚአብሔር በባለቤቴ በኩል መጥቶ አሳርፎኛል ነው ከጎን ያለውን ያዘውና አንተም ላልዳኑት መስክር በለው መስክር በለው ኢየሱስ ጌታ ነው ከዛ በኋላ እንዴት ነው ቤት ውስጥ ያለው ሰላም እንደዛ ስለው እሱ ምንድነው ያለኝ እግዚአብሔር ሲጠራህ ነው ቀና ያለው ሁሉ ነገር ጌታ ሲጠራህ ይሆናል ካሁን በኋላ በሰላም ትኖራለህ ያለኝ እውነትም በሰላም አሁን በቤቴ ሰላም ሰፍኖ በሰላም ጥሩ እንቅልፍ ተኝቼ በእውነት እጨነቅ ነበር እንቅልፍ ሻይለኝም ነበር አሁን ጥሩ እንቅልፍ ያገኘው በሰላም ጌታዬን ያመሰገንኩ ያላጠፋሁት ምቅርታ እየጠየቅኩ ጌታዬን ተንበርክኬ ሰላም አግኝቻለሁ ሰላም ኢየሱስን አመሰግናለሁ እግዚአብሔር ይስጥልኝ ስለዚህ ጌታ በጣም የሚገርመው እህቴ ደግሞ በጣም ጀግና የሆነች ናት እሷ ግን እየሄደች የገባትን ክርስቶስን ይዛ ትጸልይ ትሄድ ነበር ነገር ግን በጸሎት በመንበርከክ
ባለቤቷንም ልጆቿንም ጠቅልላ ወርሳለችና እንደው ሚስት በጌታ ያልሆነ ወይም ደግሞ ባል በጌታ ያልሆኑ ባንድ ቤት ውስጥ ይኖራሉ። እግዚአብሔር ግዜን ጠብቆት ከመጣለም ይሉ መታሰላልፊው መልእክት ካለ በአለምን ቻናል ስለሚያዩ አንዱ ወገን ወደ ውጭ ለወጣው ሰው ምንድነው ማድረግ ያለባቸው ካንቺ ከህይወት ተመክሮ? እኛ ሴቶች ማለት ነው ወንዶችን እንደፈለግን ማረግ እንችላለን። ልብ ይስጠንና መቃወም አይደለም ጸባይ መቀየር አይደለም እሺ እሱ ያለውን ሁሉ ያሽ ያባበልሽው ያባበልሽው መጨረሻ እጅ ለራሱ ተንበርክኮ ራሱ እጁን ይሰጥልሻል። አንቺ ጠንካራ ሁኚ እንጂ አምነሽ ቆሚ እንጂ ለጥያቄሽ ጌታ መልስ ይሰጥሻል። ለጥያቄ መልስ ይሰጣል ጌታ። እኔ እዚህ መድረክ ላይ ቆሜ መመሰክር ሴት አይደለሁም። ከስንት ከኦክሲጅን ከስንት አራት ጊዜ ኦፕሬሽን ነው እኔ አምልጬ ጌታ እዚህ በክብር አቆሞኝ አሁንም ማወራ የወልሶ ህዝብ ያቃል። አሁን ሳረግዝ ትሞታለች አሁን ሳረግዝ አሁንም ትሞታለች አልሞትም አብር ጌታ ከሰጠኝ አብሬ ልፈንዳ እንጂ ልጄን አላወጣም ብዬ ነው። በዚህ ቻናል ያያሉ የኔ ቤት ልጆች ማለት እነከና እነ ኦፊጃን ማለት ነው። ኦፊጃን ያልኩት ልጄ ራሱ ያኔ በጌታ አይደለም ኦፊጃን ማለት በኦሮምኛ ራሴን ባይኔ ማለት ነው። አይኔን በልጄ ቀየርኩ ብዬ ነው ትርጉሙ ማለት ነው። በጣም ይወደዋል አፖስተል እስራኤል ዳንሳ እድዲያ ጳውሎስ የለማውን አንቾን በጣም እናከብራቸዋለን በጣም እንወደዋቸዋለን። በኦሮምኛ ብናገር ደስ ይለኛል። ዋቀየ ጉዳዳ እድዋት ደምተት እድዋት ጭስተት እድዋት ካተት ዋቀዩ አከሲጂ ዱካጅሮ ከነመንቱ ዮ አማንቴ ህትገልተ ዋቀዮ ጋፊ ከሰነት ህንዱፋው ዋቀዮ ጋፊ ከሰነ ሲጡቃው ኢዶኩፍተት ኢነፍቱ ጎፍታ ኢየሱስ ኢዶኩፍቴ ሲካሳ አቲ አማኒ ጅራዱ መለ ወንጌላላላዋ ደም መለ ዝምተ እንደምን ለራስ አምነ ጸጥ ብላ ተቀመጥ በቢሮ ስበክ የምትችለው ነል በመንገል ላይ ስበክ በገበያ ውስጥ ስበክ ቃሪያ ስትገጂ ጎመንሽ ስትገጂ ኢየሱስ ጌታ ነው ያድናል ብለሽ ስበኪ ለማያቅ ኢየሱስ ጌታ ነው። በጣም የሚገርመው የሷ ፈውስ ከመቀበል ባለፈ ይሄ የሰጋ ፈውሷ ነው ለህይወቷ ፈውስ ለቤቷ ለልጆቿ ፈውስ ለባለቤቷ መዳን ሆኗልና ይን አቅም የሰጣት ይን ጊዜ የሰጣት ሁሉን አጠቃሉ በእጁ ያስገባ ጌታ ነው። ስለ ጌታ ታላቅ ለልታ ስሜ አይን ዓለም ከበደ ይባላል። እኔ 2011 ሚያዝያ 5 ገስታውስ ገባሁኝ። ሚያዝያ 6 እስራኤል ዳንሳ ጸለልኝ ስጸልይ በቅድሚያ ከእግርሽ እስከ ጭንቅላትሽ ተፈወሽ ያለኝ አሜን አልኩኝ። በመቀጠል ስሙን በመጥራት እኔ በእግዚአብሔር ፊት የምናገረው ነገር ዳብዳቤዋን እንደዚህ አራት ማዘን አድርጌ ስሙን ነበር ይዤርኩት ስሙን ብቻ ጠቅሼ ማለት ነው። አጎቴ በጣም በኃይለኛ በቃ ከእንግዲህ አክሞች ተስፋ የለም ይሄን ቤት ውሰዱ ተብሎ ማለት ነው ቤት ውስጥ ታኝቶ ባለ ሰዓት ነው እኔ ገስታው ሲርኩት። ከዛን እግዚአብሔር እኔን ተጠቅሞ እኔ ለብዙ ነገር ነበር እርስ ያውጣ የጻፍኩ የርኩት። ከዛ ውስጥ አጋዜ ምንሽ ነው አለኝ። አጋዜ አጎቴ ነው አልኩኝ። የሞት መንፈስ ከሱ ተነስተዋል አለኝ። አሜን አልኩኝ። ተፈወሰ። እስከዛሬ ድረስ እንኳን ራሱን አሞታ አቀም አጋዜ በህይወት አለ። አመስግኑልኝ። አመስግኑ። ክብር ለጌታ። ዳድ እንደዚህ ነው ያለችኝ ቀደም ዶክተር ሁሉ ብዙ ቦታ ሄዷል ዶክተሮች ሁሉ ተስፋ የለውም ከዚህ በኋላ የሱ ነገር ተስፋ የለውም ወደ ቤት ይዛችሁት ሂዱ ብለው ህመሙ እንኳን አይታወቅም አንዴ ኩላሊት ይላሉ አንዴ ግፊት ይሉናል ይዛችሁት ሂዱ ብለው ተስፋ በቆረጥንበት ሰዓት ነበር ወደ ጌስታውስ ሄድኩት። ወደ ጌስታውስ ሄጄ ፎቶ አላስኩም ምንም ነገር እንትን አላልኩም። ገና እንዳየኝ አገዜ ማን ነው ብሎ የእግዚአብሔር ሰው ጠየቀኝ አለች። አገዜ አጎቴ ነው ሲል የሞት አዋጅ ተገለበጠ አለኝ አለች። በኢየሱስ ስም እናገርባችኋለሁ ከዚህ ሰዓት ጀምሮ ጠላት ያወጣው አዋጅ ተገለበጠ። እሺ እንደዚህ ጮና ሲ ተገለበጠ ባሉሲ ከዶክተር የሰማችሁት ራሳችሁ ላይ የምታውቁት ማንኛውም አዋጅ ዛሬ ማለዳ ተገልብጧል። አሜን ላለ ለአንድ ሰው በኢየሱስ ስም ይሁን። እና አሁን እንዴት ነው? እሺ አሁን እንዴት ነው አገዜ? አጋዜ ሰላም ነው። ታሞ ተኝቶ ማቀም በህይወት አለ። እስከዛሬ ራሱን እንኳን አሞታ አቀም እግዚአብሔር ክብሩን ብቻ ጣቅሎ ይውሰድ።
ኢየሱስ ጌታ ነው። የገረመኝ ነገር እንደዚህ አለች፣ ከዛ ሰዓት ጀምሮ አለች፣ ከዛች ጊዜ ጀምሮ አገዜ እንኳን ኩላሊት እንኳን ግፊት ራሱን አሞት አያውቅም። ያዙትና ከዚህ በኋላ በሉት እሺ። ንገሩት ከጎናቸው ያለው ሰው ያዛድጉትና ከዚህ ሰዓት ጀምሮ ከዚች ደቂቃ ጀምሮ ጠላትን በለው ጠላትህን ከሳሽህን ግራ የሚያጋባ ልዩ ክብር በሉት እሺ ያገኛል በሉት። በኢየሱስም ዛሬ ማለዳ ነፃ የሚያወጣ እግዚአብሔር እጅ ወደ አንተ ይመጣል። ጮና አሜን በለኝ ይመጣል። እልልታ ጭብጨባ ለእግዚአብሔር አስገቡለት። ስሜ በዛብ ይባላለሁ። እግዚአብሔር ያደረገልኝ ነገር ምንድነው? ከዚህ ቦታ 2011 አመት ምህረት ሰኔ ወር አካባቢ ይመስለኛል ኮንፈረንስ መጥቼ ቁልፍ ገዘው። ያ ቁልፍ ኮሞውስ ቆይቶ ነበር። ሰኞ ዕለት ባለፈው ሳምንት ኮሞ ጎትቼ ቁልፉን አየሁትና እግዚአብሔር ሆይ የእግዚአብሔር ባሪያ ቃል አውጥቶ የሰጠውን ቁልፍ መቼ ይሰራል ብዬ እግዚአብሔርን ፊት ጠየቅኩት። ከዛ በኋላ አራተኛው ቀን አርብ በገጠር ከተማ ላይ እግዚአብሔር 200 ካሪ ቦታ እግዚአብሔር ሰጥቶኛል። እግዚአብሔር ያደረገልኝ ነገር እኔም እግዚአብሔር ደስ ብሎኛል። የእግዚአብሔር ስራ የእግዚአብሔር ድንቅ ስራ እግዚአብሔር በእግዚአብሔር ባሪያ ላይ ሆኖ የተናገረውን ቃል አምኜ የወሰድኩት ቁልፍ እግዚአብሔር ያደረገውን ነገር ምንድነው? እግዚአብሔር ቦታ ስለሰጠኝ ከእናንተ ጋር እግዚአብሔርን ለማመስገን ለዛሬ እግዚአብሔር ስላበቀኝ እግዚአብሔርን ከኔ ጋር አመስግኑ። 200 ካሬ ቦታ ሰጠኝ ነው የሚለው እግዚአብሔር መልካም አድርጎልኛል ነው። ተወሰባ ነው። አሜን ነው ወይ? አሜን። ቃል አውጣላችሁ? እኔ ሳስቦ ታውቃላችሁ ከዚህ በኋላ በክራይ ቤት ምትኖር አይመስለኝም። ሱቆን ይህን ቦታ የገዛው በገንዘብ አይደለም፣ በቃል እስ በቃል በስ እኔ እስከማውቀው ድረስ ቤት መኪናና ልጅ በገንዘብ አይገዛም፣ በቃል ይገዛል። ቃል ላውጣላችሁ። ቆይ ቤት አትፈልጉም? ተረጅ ከፋል ያንት እንዲ አይሆንም ብለን አይደለ? እስቲ አሜን። ቆይ ወንድም አንተ ቤት የገዛው በገንዘብ ነው ወይስ በቃል ነው? በቃል አምኜ እግዚአብሔርን አምኜ ገዝቻለሁ። ተስፋ የቆረጣችሁት የኔ ነገር ተዘግቷል ያላችሁት የተዘጋ መዝገብ እግዚአብሔር ይከፍታል፣ ለእናንተ እግዚአብሔር ስፍራ ይሰጣል። ስፍራ ላጡት ለተቸገሩት ተስፋ የቆረጡት እግዚአብሔር እንደገና ይሰራል፣ ለእናንተ እግዚአብሔር ስፍራ ላጡት ስፍራ እግዚአብሔር ይሰጣል። በእግዚአብሔር አምናለሁ። በጣም የሚገርመው የእግዚአብሔር ሰው እሱ አሁን ሲናገር ይሄም ወንድሜ እንደዚህ አለ፣ እኔም ከዚህ በፊት እግዚአብሔር ሰው ቃል አውጥቶ ሰጠኝ፣ ቁልፍ ላይ ቃል አውጥቶ ይዤ ሄድኩኝ። የሚገርም ነገር አንደኛ ቦታ አገኘው፣ ቦታውን ባለፈው አገኘው ብዬ አልኩኝ። አሁን ደግሞ እግዚአብሔር አስነሳ፣ በረከት መጣ እጄ ላይ፣ የሚገርም ቤት ሰራው ይላል። ሲል ጉባኤ ለጌታ ክብር አስገቡ። መጀመሪያ እዚህ በ2010 ላይ እዚህ ጉባኤ መጥቼ እዚያ ጋር ቁጭ ብዬ ነበረ። እግዚአብሔር ሰው እስቲ ምናልባት እዚህ ጋር አሁን ቅድም እንደመጣን እኛ ወደዚህ መተን ያለን ቁልፍ ገዝቼ በቁልፍ ላይ የእግዚአብሔር ሰው ምን አለ፣ እኔ በዚህ የርኩ ያለ ጠርቶ አንተ የምትፈልገው ነገር እግዚአብሔር በእጅ ያስገብተዋል አለ። ከዛ በኋላ በ2000 ላይ ይችን እግዚአብሔር ተናግሮ በአንደኛ ወር ላይ እኔ ምንም አላሰብኩም አላቀጥኩም፣ ቦታውን በእጅ ገባ። ይህም ደግሞ ባጀትም የለኝም። 2010 ጀምሬ 2011 ላይ በብሎኬት ጥሩ ቤት ሰርቼ በአመት 60 ሺህ ብር በክራይ ሰጥቼ ነው የመጣው። አሁን ኢየሱስ ጌታ ነው። ምንም ነገር ባሌለው ነገር ላይ ቁልፍ ለመግዛት ወጥተ እግዚአብሔር ሰው ቁልፉ ላይ ቃል አውጥቶ በእጅ ምንም ያሌለው ነገር በእጅ ይገባል አለ። ከዛም በኋላ ሳታስብ እቅድም የለኝም እንኳን አይደለም እኔ እኔን አይቶ ቤቴን አያምኑም፣ የኔ ቤት ብሎ አያምኑም። ይህን በእውነቱ ነገር ምረቃን እንደው ምረቃ አወጣለሁ ብዬ ይችን ነገር ሳልናገር አላወጣም። ከዚች በኋላ ነው ደግሞ አሁን ተቀበቃ፣ ከአሁን በኋላ ይበቃል፣ እኔ እግዚአብሔርን ለማገልገል ቅባት ወስዳለሁ ብዬ ነው የመጣው። ሌላ ነገር አበቃው። እኔ እንግዲህ የምፈልገው ቤት ነበር፣ እግዚአብሔር ሰው ቃል አውጥቶ ቁልፍ ሰጠኝ፣ እሱን አግኝቻለሁ። አሁን ደግሞ ሌላ ነው የሚያስፈልገኝ ብሏል። እግዚአብሔር እንኳን ረዳ። አንተ እንደዚሁ
እግዚአብሔር ሰው ቃል አውጥቶ በሰጠ ቁልፍ እንደሆነለ ይህ ጉባኤ በተለያየ በቤት ክራይ በተለያየ መንገድ ውስጥ ያሉና ምን ትላለ አምነው ዝዳልና ምን ትላለ በእውነቱ ነገር እኔ እዚህ በዚህ ጉባኤ ብቻ አይደለም ባለው በአገሬም ይሁን ማንኛውም ቦታ እኔ እኮ ምንድነው ምለው ከሌል አሁን በእውነቱ ነገር እኔ ከሌላ ነቢዮች የእግዚአብሔርን ሰው ለየት ማረገው ምንድነው ሳይጨነቅ አንድ ቃል ያወጣል በህይወቴ ላይ ሶስት ነገር ሰርቷል ይገርማል በእውነቱ ነገር ሳይጨነቅ አውጥቶ አንድ ቃል ነው የሚያወጣው እኮ እንደ ቃልት ነው የሚያወጣው እግዚአብሔር ታምር ነው የሚያረገው ዛሬ የቀለድክ ከዚህ ቤት ተወጣለ ተጨንቀ ሊሆን ይችላል የመጣው ነገር ግን እየሳቅ እየቀለድክ ደስ ብሎ ከዚህ ቤት ተወጣለ ስለሆነለት ጌታንና ክብረው